ከአማራ ቴሌቪዥን ዘወትር በዚህ ሰዓት የሚቀርበውን ዜና መጽሔታችንን ነው እየተከታተላችሁ የምትገኙ ተመልካቾች። በዚሁ ወደ አገር አቀፍ መረጃ አልፋለሁ። ብሔራዊ የኢትዮጵያ ኢንሹራንስ ኩባንያ በ2011 ዓ ም የኩባንያው አጀንዳ ላይ የአሁኑን የሀገሪቱን የአስተዳደር ወሰን ያልተከተለ የኢትዮጵያ ካርታ አሳትመዋል። በተለያዩ የህትመት ውጤቶች ላይ የሚታተሙ ካርታዎችን ለማሳተምም ሆነ ለማተም ህጋዊ እውቅና ካለው ተቋም ብቻ የሚገኝ መሆን እንዳለባቸው የኢትዮጵያ ጂኦስፓሻል ኢንፎርሜሽን ኢንስቲትዩት አሳስበዋል። ፋሲካው መንበሩ በ2011 ዓ ም የታተመ የአንድ ተቋም አጀንዳ እጃችን ገብቷል። ብሔራዊ የኢትዮጵያ ኢንሹራንስ ኩባንያ ደግሞ የአጀንዳው ባለቤት ነው። አጀንዳው የአማርኛ ፊደልን፣ የኢትዮጵያ ካርታና ሌሎች የሀገሪቱ እሴቶችን አካቶ የታተመ ነው። ነገር ግን ካርታው አሁን ኢትዮጵያ የምትጠቀመውን የአስተዳደር ወሰን በአግባቡ ያስቀምጥ አይደለም። በምዕራብ አማራ የሚገኙት የቋራ መተማና ምዕራብ አርማጭሆ ወረዳዎች ወደ ቤንሻንጉል ጉምዝ ክልል ተጠቃለው በካርታው ላይ ታትሟል። የኩባንያው ምክትል ዳይሬክተር አቶ ዘውዱ አስታጥቄ ስለ ጉዳዩ ተጠይቀው አታሚ ድርጅቱ ያስቀመጠው እንጂ የኩባንያው ፍላጎት አይደለም ብለዋል። በኢትዮጵያ ካርታ ላይ የእኛን ቅርንጫፍ ዝርዝር ሰጥተነው ቅርንጫፎቻንና መገናኛ ቢሮዎቻችንን በእኛ አርማ በሆነው ናይስ ሎጎ ቀይ ጃንጣ ያለው ከስሩ ደግሞ ናይስ የሚል ያለውን ቦታውን በኢትዮጵያ ውስጥ ፒን ፖይንት እያደረገ እንዲያሳይልን ምንም አይነት የፖለቲካል ኢንትረስት የሌለንና ደንበኞቻችን በቀላሉ እንዲደርሱ። አጀንዳው ከታተመ በኋላ የተዘጋጀው ካርታ የተሳሳተ መሆኑን ተገንዝበናል ብለዋል አቶ ዘውዱ። ነገር ግን የተሰራጨውን አጀንዳ ለመሰብሰብ አልተሞከረም። የክልል ክፍፍል ያለውን የኢትዮጵያ ካርታ ተጠቅሞ የቤኒሻንጉል ክልል ኤሎንጌትድ ሆኖ ከዛ በኋላ አየነው። ሪቨርስ ብናደርገው ደስ ይለናል፣ ያንን ሀል አተኩሮ ለሚያዩት። ግን እኛ የምንፈልገው ብራንቾቻችን የት እንዳሉና ኮንታክት ኦፊሶቻችን የት እንዳሉ ደንበኞቻችንና ደንበኞቻችን ሊሆኑ የሚያስቡ ወደፊት ሰዎች ሁሉ እንዲያውቁልን ፈልገን ብቻ ማድረጋችን እንዲታወቅልን እንፈልጋለን። አጀንዳውን ያተመው ሪፋዶት የማስታወቂያ ድርጅት ነው። የድርጅቱ ስራ አስኪያጅ አቶ ክፍሉ የምሩ አጀንዳውን በዚሁ ይዘት ከ2007 ዓ.ም ጀምሮ ለዚሁ የኢንሹራንስ ኩባንያ ሲያትሙ ቆይታቸውን ገልጸው ካርታውንም ከኢንተርኔት በመጫን እንደሚጠቀሙ ተናግረዋል። ከኢንተርኔት ላይ የኢትዮጵያን ካርታ ወሰድን። የወሰንበት ዋናው ምክንያት ምንድን ነው? የኢንሹራንስ ኩባንያው ቢሮዎቹ ዋና ቢሮዎቹና ብራንች ቢሮዎቹ የት ጋር አሉ የሚለውን ስፖት ምልክት ለማድረግና ለማሳየት ብቻ የተጠቀምንበት እንጂ ሌላ ስለሚባለው ነገር ምንም አይነት ነገር ኖሃውም እውቀቱም ምንም የለንም። ለአምስት ዓመታት ካርታውን ቢያትሙትም የማስተካከያ ሀሳብ የሰጠኝ አካል የለም ያሉት አቶ ክፍሉ ጉዳዩን ከቢዝነስ አኳያ ብቻ የሰራሁት ነው ብለዋል። የሰራ ነው ስራ ማንንም ቢሆን እንዲያስከፋ አንፈልግም። ስለዚህ ቅር ያለው ሰው ወይም በሌላ መንገድ የተረጎመው ሰው ካለ ከዚህ ውስጥ ነጻ የሆነ መሆኑን እንዲረዳልን ነው ማሳሰብ የምንፈልገው። በኢትዮጵያ የጂኦስፓሻል ኢንፎርሜሽን ኢንስቲትዩት የኮሚኒኬሽን ዳይሬክተር አቶ ደረጀ ከበደ እንደዚህ አይነት የካርታ ስራዎች በሁለት መልኩ የሚከናወኑ መሆናቸውን ገልጸዋል። ሊያስከትል የሚችለውን አደጋ ሳይገነዝቡ ሳያስተውሉ የሚጠቀሙ፣ አንዳንዶቹ ደግሞ ሆን ብሎ የራሳቸው የግል ፍላጎት የፖለቲካ ፍላጎት ያላቸው በህዝቦች መካከል ጥርጣሬና ግጭትን ለመቀስቀስና ለማባባስ የሚፈልጉ ኃይሎች እንዳሉ እናውቃለንና ይህንን ለመቅረፍ ከዚህ ቀደም ብለን አየር ሰዓት ሁሉ ተከራይተን በፕሬስ ትምህርታዊ ጽሁፎችን አዘጋጅተን በተከታታይ በወር ሁለት ጊዜ እያሳተምን ተደራሽ እያደረግን ቆይተናል። ካርታዎች ሲታተሙ የጂኦስፓሻል ኢንፎርሜሽን ኢንስቲትዩት እውቅና የሰጣቸው ብቻ መሆን እንዳለባቸውም አቶ ደረጀ ተናግረዋል። ካርታዎቹን ኦር የትኛውንም የጂኦስፓሻል ኢንፎርሜሽን ምርትና አገልግሎቶቹን ከመጠቀም አስቀድሞ ተአማንነቱ በእኛ የተረጋገጠ መሆኑን
እንዲያረጋግጡ እናሳስባለን። እንደዚህ አይነት ስተቶች የሚከሰቱት በአብዛኛው በግለሰቦችና የተለያየ ፍላጎት ባላቸው ኩባንያዎች በኢንተርኔት ተሰራጭተው ተጠቃሚዎች በቀላሉ ማግኘት የሚችሉበትና ትክክለኛነታቸውን የሚያረጋግጡበት ሁኔታ ባለመፈጠሩ ነው። የኢትዮጵያ ጂኦስፓሻል ኢንፎርሜሽን ኢንስቲትዩት ይህን የማስተካከል ስራ መስራት ይኖርበታል። ከዚህ አንጻር ኢንስቲትዩቱ በቀጣይ በማህበራዊ ሚዲያና በኢንተርኔት የሚለቀቁ የተሳሳቱ የካርታ ውጤቶችን ለመቆጣጠር የሚያስችል አሰራር እንደሚዘረጋ አቶ ድርጅ ገልጸዋል። ብሔራዊ የኢትዮጵያ ኢንሹራንስ ኩባንያ የተፈጸመ ጉዳይ ህገወጥ ነው። ድርጅቱም ለሚዲያ ቀርቦ ማስተባበያ እንዲሰጥ ይቅርታ እንዲጠይቅ ህትመቱንም ሰብስቦ እንዲያስወግድ እናሳስባለን። ካልሆነ በህጋዊ መስመር ወደ ህግ የምናቀርበው ጉዳይ ይሆናል ማለት ነው።